ሄለን አብዱራማን እባላለሁ የመጣሁት ከሐረር ከተማ ነው እና እዚህ በቃ ተስፋ በመቁረጥ ነበር የመጣሁት። ሐረር ማለት ጫት መጥቀምናት እንደ እብድ ነው ያወራ ምን ሄደው ከጦንቃይ ቤት ነው ተስፋ ቆርጬ ጎጃም ነበርኩኝ ተስፋ ቆርጬ ወደዚህ ቤት ሰው ጋበዘኝ። ኢየሱስ ግን ተስፋ አለው። ኢየሱስ ግን ጌታ ነው እና ተስፋ ቆረጥኩኝ። ዘር ማንዘሬን እንዳለ ሰይጣን ጨርሶ ነበር። ምፈወስም አልመሰለኝም። ለካ ለኢየሱስ ኤችአይቪ ጉንፋን ነው እና ኢየሱስ እኔ እግዚአብሔርን ሁሉም ሰው ያመሰግንላታል። የእግዚአብሔር ሰዎች ቅዱሳን ሁላችሁም እዚህ እኔ የምታውቁ ልትኖሩ ትችላላችሁ። ጎረቤቶቼ ዶክተር ማይፈውሰኝን ጌታ ግን እዚህ ቤት መጥቼ የእግዚአብሔር ሰው በውሃ ላይ ቃል አውጥቶ ነበር ኤችአይቪ የምትታመሙ ምናምን ሲል ቆሜ እዛ ጋር ተስፋ ቆርጬ ነበር። በጣም ደግሞ የወደኩ የከሳው ነበርኩኝ። እዚህ መጥቼ እግዚአብሔር ከኤችአይቪ ነፃ ወጣኝ። ጌታ ስሙ ይባረክ። ሁሉም ሰው ለእግዚአብሔር ክብር ልልታ። ለምን ያህል አመት ነበር ኤችአይቪ በደምሽ ውስጥ የነበረው? የእግዚአብሔር ሰው ለሶስት አመት ነበረ። ተስፋ ቆርጬ ነበረ፣ ለማንም አልናገርም እና በቃ እዚህ መጥቼ ግን እሱንም ተፈወስኩ። የማህፀን ካንሰር በጣም ያስቸግረኝ ነበረ ለ18 አመት። ጅጅጋ ያለውን እሱን የታስኩት መከላከያ ጋር እየሰራ እሱንም ጌታ ፈወሰኝ። ስሙ ይባረክ። ሁሉም ሰው እግዚአብሔርን ያመሰግናል። ለመጨረሻ መስክሬ ሞርደው ከሙስሊም ቤተሰብ ነው ወደ ጌታ የመጣሁት። እንዶ ለጌታ እኛ ለእልልታ ልል ለማለት እንኳን አያንስም። በሽታዬን ሁሉ ፈውሶ እዚህ ጋር ላቆመኝ ልጄን ብሰዋለት እኔ መቼም አይገርመኝም። ለምን ብትሉ ከዛ ከቁሻሻ ከዛ ከዝሙት ስፍራ ማን አለ? ጌታ ነው ያየኝ። እና የእግዚአብሔር ሰዎች እስራኤል የለም። የእግዚአብሔር ሰው እርጉዝ እያለሁ እዚህ መጣ። ቤት ውስጥ ምንም ነገር የለኝም። ተስፋ ቆርጬ ነበር። የእስራኤል አምላክ ልወልድ እኮ አንድ ወር ቀርቶኛል መላ በልልኝ ብዬ ጸልዬ ሄድኩኝ። እውነትም አንድ ወር ቆርይቼ የሰው ቤት እየሰራሁ ውዬ ከምሽቱ 5 ሰዓት ምጥ ያዘኝ። የእስራኤል አምላክ መኪና አዘዝልኝ አልኩ። ፖሊሶች ሰክሮ ከምሽቱ 5 ሰዓት መጡ። አንቺ ምን ልትሰሪ ነው እዚህ ጋር ሲሉኝ ምጥ ይዞኝ ነው ውሰዱኝ አልኩኝ። እኔም የኢየሱስ ወታደር ስለሆንኩ አዘዝኳቸው እና የእስራኤል አምላክ አላሳፈረኝም። ክትባት ተከትቤ አላቅም። እባብ ነው የምትወልጂ ብሎ ጠንቋይ ጅማ 2000 ብር በልቶኝ እባብ ነው መወልዶ ልጅ አልወልድም ብዬ ተስፋ ቆርጬ ክትባት አልከተብም። እዛ እግዚአብሔር ግን እስከ መወልድ ሐኪም ቤት አስገባኝ። ወዳኑ ምጥ አልቆየም። ኢየሱስ እያልኩ ወለድኩ። 6 ሙስሊሞች ሴቶች እያሉ እኔ ልጄን አቀፍ። እግዚአብሔርን ሁሉም ሰው ያመሰግናል። ስሜ ገሙላ ቡልቲ ይባላል። የመጣሁት ከደምቢ ዶሎ ነው። ባለቤቴ ቺፋንቴ ዋሲሁን ትባላለች። እዚህ መተን ለመጸለይ ነው የመጣ ነው። እኔ በጣም ታምሜ ነው የመጣሁት። ሲለብስ ቁመና ያንሳ ጤናማ ነኝ ግን የቀኝ ኩላሊቴ ፌል አድርጎ ነበር። መፈወስ ያለብኝ ነቢይ እስራኤል ጋር መሄድ አለብኝ ብዬ ቆርጬ ከሷ ጋር መጣሁ። እግዚአብሔር ይመስገን በባሪያው በኩል ጌታ ተጠቅሞ በዛ መካከል ነበር የተቀመጥኩት። በስሜ ጠራኝ። በዲያው አሮጌውን ኩላሊት ነው ወይስ ሌላ ትፈልጋለህ አለኝ። አዲስ ኩላሊት ነው የምፈልገው አልኩት። ወዲያው የእግዚአብሔር ሰው ጸለየልኝ። ከዛን ቀን ጀምሮ ጤናማ ኩላሊት አገኘሁ። እስከ ዛሬ ሰላም ነኝ። መምጣት ያልቻልኩት ለመመስከር በእኛ በዚህ በምዕራብ በኩል አስቸጋሪ ስለሆነ አጋጣሚ እግዚአብሔር ዛሬ በር ከፍቶ ዛሬ መጥተናል። ይኸውም ባለቤቴም ደግሞ ከኔ ጋር አለች። ለእሷ ደግሞ ሌላ ታሪክ ሆኖላታል። እሷም ደግሞ ትናገራለች። እግዚአብሔር ስሙ ይባረክ። እኔ እንኳ በእናንተ ፊት ቆሜ የማመሰግን አይደለም። እኔ ተንበርክኬ ነው ጌታን የማመሰግነው። እግዚአብሔር ከትልቅ ነገር ነው ከኔ ላይ ያነሳው። ምክንያቱም እኔ ልጄን ነው ይዤ የመጣሁ። ልጄ በሽተኛ ናት። ሀዊ ትባላለች። እሷን ይዤ ነው የመጣው። የኔ የራሴ በሽታ አላቅም። 2010 ላና በዚህ 10 ቀን 2010 ሆኖ በ10 ነው የመጣ ነው። እግዚአብሔር ተናገረነ ስማችን እያንዳንዳችን ጠርቶ ፈንታዬ የምትባይ
አንቺ ሀዊዬ የምትባይ ለሊሳ የምትባይ አለን። እኛ ወደዚህ ስንመጣ አንቺ ከካንሰር በሽታ ሰይጣን አስቀምጦብሽ አለና ካንሰር በሽታ እግዚአብሔር አምላክ ፈውሶሻል አለኝ። ደም ይፈሰኝ ነበር ታቃላችሁ። በሶስት ሳምንት እየፈሰሰኝ ነበር። ግን ከዚህ ቤት መጥቼ እሱ አይዞሽ ብሎ ዘይት ቀብቶ ሁላችን ልጄንም ባለቤቴንም ቀብቶን በሰላም ከሸኘን እግዚአብሔር ይመስገን ተፈውሻለሁ። ከካንሰር በሽታ ነው። ለስንት አመት ነበር የበሽታ ባንቺ ላይ ነበር? ለ16 አመት የማይጸን ካንሰር ነበረባት። እሷ ግን አታውቅም። ኖርማል በሽታ ነው ብላ መድኃኒት ወስዳለች። ነገር ግን በየሶስት ቀኑ በየአራት ቀኑ ደም ይፈሳታል። በዚህ ሁኔታ እየጸለች እግዚአብሔር ነገሩን ሲያጋልጥ 16 አመት የቆየባትን የማይጸን ካንሰር ቆርጦ አወጣ፣ ተፈወሰች። ከዛን ቀን ጀምሮ ጤናማ ሰው ናት። ሁሉም ሰው እግዚአብሔር እንደዚህ ያለው ያመሰግናል። ለጌታ ክብር ልልታ። ኢየሱስ ጌታ ነው። እንግዲህ እግዚአብሔር እሷን ከካንሰር ፈውሷታል። እርሶ ደግሞ የነበረበት የኩላሊት በሽታ ለብዙ ጊዜ የነበረ ነው። ስንት አመት ነበር ይሄ ኩላሊት እርሶ ላይ የነበረው? 13 አመት ነው የቆየብኝ። 13 አመት። ስለዚህ 13 አመት የቆየብኝ የኩላሊት በሽታ ፌል አድርጎ እንደነበረ የእግዚአብሔር መንፈስ ተናገረ። በባሪያው በኩል ተፈወስኩኝ። እስከዛሬ ጤናማ ሰው ነኝ። እግዚአብሔርን ሁሉም ሰው ለዚህ ቤተሰብ ስለሆነው ጌታን ይባርክ። እንኳን ሆነላችሁ። ስሜ ደሞዝ ኩሞ ይባላለሁ። ከመጣው ኮተቤ ካራ። እኔ የሆነልኝ እሁድ ዕለት ሐዋርያው ስንጸልይ እዚች ጋ የሞተው ነገር በእጅ ይነሳላልና ፊቴ ላይ እንዲያርጎን ሄድኩኝ። ሶስት ወር ሙሉ ቲቪው ቆሞ ነበረ፣ ምንም አይሰራም። ይሄን ጣል ብላ እሷን ክፍለ ሀገር ናታለች፣ ክፍለ ሀገር ሄዳለች። እኔ ደግሞ ምን ሆንኩኝ? ልክ እሱ እንደዚህ እንዳለ እሁድ ዕለት እንደሄድኩኝ ቲቪውን ይሄ ነገር ያቅቷ እንደ ኮልኮሌው ስንት ነገር እየዳነ እያልኩኝ ቲቪውን እንደዚህ ነካውና በጌታ በኢየሱስም አንተን ተፈውሰሃል አልኩኝ። ቲቪው ወዲሁ ሲናገር እሱ በጌታ በኢየሱስም ተፈውሰሻል እያለ ራሱ መጣ በቲቪው ላይ በቻይናሉ ላይ። አረ ለጌታ ክብር ልልታ አምጡ እስቲ። ኢየሱስ ያድናል የሚለውን በደንብ እየሰማችሁ ነው። ቲቪው ተበላሽቷልና ቲቪው ከተበላሸ በኋላ ነው አረለ ጸለይኩበት። ሌላ ታምራት የሚሰራ የእግዚአብሔር ጸጋ ይሄን አይሰራም እንዴ ብዬ እሱ ከዚህ በኋላ በእጅ ታምራት ይሁን ብሎ ጸልዮልኛል አለ። ሄጄን ጫንኩበት። ወዲያው የተበላሸ ልጥለው የነበረ ቲቪ ራሱ የእግዚአብሔር ሰው አባታችን ሐዋርያው እስራኤል ዳንሳ ኢየሱስ ያድናል ብሎ ቲቪው ሰራ ይላል። ለጌታ ክብር አምጡ እስቲ። ከዛም በኋላ ቲቪው ሰራ ብዬ ለባለቤቴ ስደውል ውሸት ነው አለች። እንግዲህ አዳምጪ፣ ይኸውልሽ ሐዋርያው ቤት እያወራ ነው እኮ ያለው አልኩና እሷን አሳል አዳመጠችና እሷም እዛው ጨዋች። እኔ የተደረገልን ነገር ይሄን ብቻ አይደለም፣ ብዙ ነገር ነው፣ ግን ዛሬ ይሄን እናገራለሁ። እዚህ ጋር የሌለበት ቦታ ላይ ስሙን በየዩቲቪ በየፌስቡክ አይሆንም፣ እንደዚህ ነው የምሉት። ጓደኞቼም ቢሆን ወንድሞቼም ቢሆን እህቶቼም ቢሆን ስሙ፣ ወንድሞቼ እንዲህ አሉ። እኔ እዚህ ቤት ሲመጣ እንደዚህ ብለ ደግሞ ሐዋርያው እስራኤል ዳንሳ ጋር ሄድክ አሉ። ያው እነሱም በጌታ ናቸው፣ ግን አላመኑም። ዛሬ ግን እንደዚህ የነበረው ሰውዬ መጀመሪያ በሌለበት በጉርጓድና በእሾክ ውስጥ የወጣ ሰው አሁን ለነሱም ጭምር መዳን ሆናለሁ።